ሰላም ጤና ይስጥልኝ ውድ ተመልካቾች፣ በዚህ ቪዲዮ ላይ በዩቲዩብ ምን ያህል ብር ይከፈላል የሚለውን አሳያችኋለሁ። አብራችሁ ይቆዩ። ይህ ለርን ቴክኖሎጂ የዩቲዩብ ቻናል ነው። በዚህ ቪዲዮ ላይ በዩቲዩብ ስንት ብር ይከፈላል፣ ዩቲዩብ ስንት ብር ይከፍላል የሚለውን ርዕሰ ጉዳይ አንስተን እንወያያለን። ምናልባት ይህን ርዕሰ ጉዳይ ከማንሳቴ በፊት በዩቲዩብ ለመከፈል ምን ያህል ሰብስክራይበር እና ምን ያህል ሰዓት እይታ ያስፈልጋል የሚሉትንና ዩቲዩብስ ለዩቲዩበሮች ገቢውን በምን አይነት መንገድ ነው ሊከፍል የሚችለው፣ ይህ ብር ከየት ነው የሚመጣው፣ ዩቲዩብ እንዴት የቢዝነስ አማራጭ ሊሆን የሚችላል የሚሉትን ጉዳዮች በሰፊው አሳያችኋለሁ። አብራችሁ ይቆዩ። በዩቲዩብ ገንዘብ ለመከፈል ቢያንስ 1000 ሰብስክራይበር ሊኖረን ይገባል። እንዲሁም ደግሞ 4000 ሰዓት የቪዲዮ እይታ ሊኖረን ይገባል። ይህ ማለት ምን ማለት ነው? ቢያንስ 1000 ሰብስክራይበር እና ነው፣ ልብ በሉ፣ ኦር አይደለም፣ እና 4000 ሰዓት ቪዲዮዎቻችን መታየት አለበት። 4000 ሰዓት ቪዲዮዎቻችን መታየት አለበት ማለት ይህን 4000 ሰዓት በአንድ ቪዲዮ ሊሆን ይችላል፣ በ1000 ቪዲዮ ሊሆን ይችላል። ብቻ የሁሉም ቪዲዮዎችን ድምር ሰዓት የታየበት ሰዓት 4000 መሙላት አለበት። 4000 ሰዓት፣ ደቂቃ አይደለም፣ ሰከንድ አይደለም፣ 4000 ሰዓት ነው ያልኩት። 4000 ሰዓት ከታየልንና 1000 ሰብስክራይበር ካለን በዩቲዩብ ተከፋይ ለመሆን ዝግጁ ነን ማለት ነው። ሌሎች የዩቲዩብ ህጎች አሉ። እነሱንም ህጎች ካሟላን ለመታየት ቪዲዮችን ሲታዩ ክፍያ ዩቲዩብ ለእኛ ያስባል ማለት ነው። ይህ ገንዘብ ከየት ይመጣል ካል፣ ይሄ ቀላል ጥያቄ ነው። በዩቲዩብ ላይ እነዚህን ክራይቴሪያዎች የዩቲዩብን ክራይቴሪያ ካሟላን በኋላ በእኛ በምንሰራቸው ቪዲዮዎች ላይ ማስታወቂያዎች ይመጣሉ። እነዚህን ማስታወቂያዎች ዩቲዩብ መጀመሪያ ከማስታወቂያዎቹ ባለቤቶች በክፍያ መንገድ ይቀበላቸዋል። ለምሳሌ አንዱ ማስታወቂያ አንድ ሰው ሲያየው $1 እንዲከፈለው ሊሆን ይችላል ዩቲዩብ የተቀበለው። ስለዚህ ይህ ማስታወቂያ በእኛ ቪዲዮ ላይ በሚለቀቅበት ሰዓትና የእኛ ተመልካቾች የእኛ ደንበኞች ደግሞ ያንን ቪዲዮ በሚያዩበት ሰዓት ዩቲዩብ ለእኛ ገንዘብ ይከፍላል ማለት ነው። ይህ የሚከፈለው ገንዘብ $1 ውስጥ 45%ቱን ዩቲዩብ ሲወስድ 55%ቱን ደግሞ የዩቲዩብ አዘጋጆቹ ወይም ዩቲዩበሮቹ ይወስዳሉ ማለት ነው። ስለዚህ ገንዘቡ የሚገኘው ከማስታወቂያ ባለቤቶች ነው ማለት ነው። ማስታወቂያ እስካልተነገረ ድረስ ቪዲዮዎቻችን የዩቲዩብ ቪዲዮዎቻችን ብር ሊሰሩ አይችሉም ባጭሩ። ስለዚህ ገንዘቡ የሚገኘው ከማስታወቂያ ነው ወይም አድስ ከምንላቸው ነው። ከማስታወቂያውም 45% ዩቲዩብ ይወስዳል፣ 55% እኛ እንወስዳለን ማለት ነው። በዚህ መንገድ ነው እንግዲህ ክፍያዎቻችን እየተሰሉ የሚሄዱት ማለት ነው። ስለዚህ ክፍያ የሚፈጸመው በቪዲዮ በሚመጡ አዶች ብዛት እና ለማስታወቂያዎቹ በሚከፈለው ክፍያ መጠን ነው ማለት ነው። ስለዚህ አድ ከሌለ ባጭሩ በዩቲዩብ ክፍያ የለም ማለት ነው። ስለዚህ ሁሉም ቪዲዮዎች እኩል ክፍያ አያስገኙም ማለት ነው። ያ ማለት በብዙ ነገሮች ዲፔንድ ይሆናሉ። ሁሉም ቪዲዮ ስለሰራን ብቻ ሁላችንም እኩል ከዩቲዩብ በተመሳሳይ መንገድ $1000 ወይም $500 ወይም ደግሞ $20 አናገኝም ማለት ነው። በተለያዩ ነገሮች ዲፔንድ ይሆናል። ይሄ ማለት በ1000 ሰው እይታ አንዱ ቪዲዮ ብዙ ዶላሮችን ሊሰራ ይችላል፣ ሌላኛው ቪዲዮ ደግሞ $0 ሊሰራ ይችላል። ይህም የሚሆኑበት የተለያየ ጉዳዮች ስላሉ ነው። ይህም የሚሆነው በቀጣዮቹ ምክንያቶች ልናየው እንችላለን። አንድ ቪዲዮ በ1000 ሰው እይታ የሚያስገኘው ገቢ አርፒኤም ተብሎ ይጠራል። አርፒኤም ሪቨኑ ፐር ሚሊየን ማለት ነው። ፐር ሚሊየን ሳይሆን ግን የሚሰላው በ1000 ሰው ነው። አርፒኤም በ1000 ሰው የሚገኘው ገቢ በአርፒኤም ነው የሚያሰላው ዩቲዩብ። በ1000 ሰው ምን ያህል ገቢ ያስገኘ። ይሄ ማለት 1000 እይታ ኑሮታል፣ 1000 ሰው አይቶታል። ግን ቅድም እንዳልኩት አንዱ $10 ሊሰራ ይችላል፣ አንዱ $50 ሊሰራ ይችላል፣ አንዱ $0 ሊሰራ ይችላል፣ አንደኛው ደግሞ 2000 1000 ሊሰራ ይችላል። ዲፔንድ ኦን ቪዲዮ፣ በቪዲዮ ዲፔንድ ሆነ። ስለዚህ ይሄ መለኪያው አርፒኤም ይባላል። ይሄ ማለት ከፍተኛ አርፒኤም ያለው ማለት ከፍተኛ ተከፋይ ያለው ቪዲዮ ነው ማለት ነው። ዝቅተኛ አርፒኤም ያለው ማለት ዝቅተኛ ተከፋይ ነው ይሄ ቪዲዮ ማለት ነው። ስለዚህ ይሄ ማለት በ1000 ሰው የተገኘው ገቢ አማካኙ ስንት ነው ብለን እንደማሰብ ነው።
አንድ ቪዲዮ አርፒኤሙ ከፍተኛ ነው ማለት የተሻለ ገቢ የሚያስገኝ ወይም የተሻለ ገቢ የተገኘበት ቪዲዮ ነው ማለት ነው ሲሆን አርፒኤም ዝቅተኛ ነው ማለት ደግሞ ትንሽ ገቢ የተገኘበት ቪዲዮ ነው ማለት ነው። ስለዚህ ይህንን አርፒኤም የሚወስኑት ጉዳዮች ምንድን ናቸው? አርፒኤሙ ከፍ እንዲል የሚያደርጉ ምንድን ናቸው? አርፒኤሙ ዝቅ እንዲል የሚያደርጉ ነገሮች ምንድን ናቸው ብለን አንድ ባንድ እናያቸው። አንደኛ ቪዲዮው የሚታይበት ሀገር ወይም ደግሞ ጂኦግራፊካል ሎኬሽን ነው። ቪዲዮ የሚታይበት ሀገር በጣም ወሳኝ ነው። አንድ ቪዲዮ ከለቀቃችሁ በኋላ አሜሪካን ሀገር ሲታይና ኢትዮጵያ ሲታይ ተመሳሳይ አይደለም፣ ፈጽሞ የተለያየ ነው። አሜሪካ 1000 ሰው ቢያይልንና ኢትዮጵያ ውስጥ 1000 ሰው ቢያይልን የምናገኘው ገቢ እኩል አይደለም፣ ፈጽሞ እኩል አይደለም። አሜሪካ ስናይ እጅግ በጣም ከፍተኛ አርፒኤም ሲኖረው ኢትዮጵያ ውስጥ ስናይ ኦልሞስት አርፒኤሙ ዜሮ ነው፣ ኦልሞስት ዜሮ ነው። ይሄ የሚሆንበት የራሱ ምክንያት አለው። አሜሪካ ላይ የሚኖሩት ማስታወቂያዎች ከፍተኛ ገንዘብ የሚከፈልባቸው ብዙ ማስታወቂያዎች፣ ውድ የሆኑ ማስታወቂያዎች ሲሆኑ ኢትዮጵያ ውስጥ በተቃራኒው ደግሞ ምንም ማስታወቂያ ከዩቲዩብ የሚለቀቁ ማስታወቂያዎች ባለመኖራቸው ምክንያት ነው። ለምሳሌ አሜሪካ፣ አውሮፓ ያሉ ሀገሮች ከፍተኛውን ድርሻ ሲይዙ የመካከለኛው ምስራቅ አፍሪካ ሀገራት እነ ኤዥያን ካንትሪ እና አረብ ካንትሪ ለምሳሌ እነ ህንድ፣ ቻይና፣ እነ ሳውዲ አረቢያ፣ ዱባይ የመሳሰሉት ደግሞ መካከለኛ ደረጃ አፍሪካ ሀገሮች ኢትዮጵያን ጨምሮ አፍሪካ ሀገሮች ያሉት ደግሞ ዝቅተኛ አርፒኤም ያላቸው ናቸው ማለት ነው። ስለዚህ አርፒኤምን ከሚወስኑት ነገሮች ውስጥ አንዱ ጂኦግራፊካል ሎኬሽን ወይም ደግሞ ቪዲዮ የሚታይበት ሀገር ነው ማለት ነው። ሁለተኛ አርፒኤምን የሚወስነው የቪዲዮ ይዘት ነው። የቪዲዮ ይዘት ምን ይመስላል? ምን ላይ ነው የቪዲዮዎችን ዝግጅት? ለምሳሌ የቪዲዮ ይዘት ፋይናንስ ላይ ቢዝነስ ላይ ያተኮሩ ከሆኑ ከፍተኛ የሆነ አርፒኤም አለው። በቀልዶችና እነዚህ ጭውውቶች ላይ ምናምን ከሆኑ ደግሞ ዝቅተኛ አርፒኤም ያለው። ይሄም የሚሆንበት ምክንያት ምንድነው? ቢዝነስ ላይ ስንሰራ፣ ፋይናንስ ላይ ስንሰራ የሚመጡትን ማስታወቂያዎች የፋይናንስና የቢዝነስ ነው የሚሆኑት። ለምን? ባለቤቶቹ መምረጥ ስለሚችሉ ወይም ያም ማስታወቂያ እንዲነገርላቸው የሚፈልጉ ሰዎች የትኞቹ ኮንቴንቶች ላይ እንዲሄዱ የመምረጥ መብት ስላላቸው ጂኦግራፊካል ሎኬሽን መምረጥ መብት አላቸው። የትኛው ይዘቶች ላይ ይሄ ማስታወቂያ እንዲነገርላቸው የመምረጥ መብት አላቸው። ስለዚህ እነዚህ ሰዎች የሚመርጡት አሁን የቢዝነስ እንትኖች ከሆነ ቀልዶች ላይ አይመርጡም። ሊመርጡ የሚችሉ የቢዝነስ ኮንቴንት ላይ ነው። ስለዚህ የቢዝነስ ኮንቴንቶች ከፍተኛውን ይዘ የቴክኖሎጂም በተመሳሳይ መንገድ ቴክኖሎጂ ነገሮች ላይ ስለሚመጡ እንትናቸው አርፒኤማቸው ከፍተኛ ከሚሆኑት ውስጥ ናቸው ማለት ነው። ስለዚህ ሁለተኛው የቪዲዮ ይዘት ነው ማለት ነው። ቪዲዮም ባንኮች ላይ፣ ኢንሹራንሶች ላይ፣ ቴክኖሎጂ ላይ የሚያተኩሩ ከሆነ ከፍተኛ ነው። እንደ ቀልድ የመሳሰሉት ላይ ደግሞ ከሆኑ የሚመጣው አርፒኤም ቀለል ያለ ወይም ዝቅተኛ ነው የሚሆነው ማለት ነው። ሶስተኛ አርፒኤምን የሚወስኑት የሚታዩት የማስታወቂያ አይነቶች ወይም አዶች ናቸው። ቢዝነስ ላይ፣ ኢንሹራንስ ላይ፣ ባንኮች ላይ ቅድም እንዳልኩት ያሉ ማስታወቂያዎች ክፍያቸው ከፍተኛ ነው። ያ ማለት በአንድ ሰው $1፣ $2 ወይም $0.5 ሊከፍሉ ይችላሉ። ሌሎች ማስታወቂያዎች ላይ ስንመጣ ደግሞ የሚከፍሉት የማስታወቂያ የዶላር መጠናቸው ዝቅ ያለ ሊሆን ይችላል። ዝቅ ያለ ማስታወቂያ ከመጣል እኛ ጋር የኛም ሸር የሚሆነው ዝቅተኛ ነው ማለት ነው። ለምሳሌ $1 በአንድ ሰው ማስታወቂያ ካለ እኛ የምናገኘው 55 ሴንት ይሆናል ማለት ነው። 55 ሴንት ይሆናል። ዩቲዩብ 45 ያገኛል ማለት ነው። ሌላ ተመሳሳይ ማስታወቂያ $0.1 ፐር ቪው ወይም በአንድ ሰው እይታ $0.1 ማስታወቂያ ካለ እኛ የምናገኘው የ0.155%፣ ዩቲዩብ ደግሞ 45% ያገኛል ማለት ነው። ይህ ማለት በ0.055 ሳንቲም ይሆናል ማለት ነው የሚሆነው። እንግዲህ ይሄን ካልኩሌሽን መስራት ነው። በ45% እና በ55% አድርገን ማስራት ነው። ስለዚህ ማስታወቂያው ዋጋ ዝቅ ሲል የኛም አብረ ዝቅ ይላል ማለት ነው። ስለዚህ አርፒኤም ከሚወስኑት ነገሮች ውስጥ ሶስተኛው የሚታየው የማስታወቂያው አይነት ነው ማለት ነው። ሌላ አራተኛው የተመልካቾች ተሳትፎ ነው። አርፒኤምን የሚወስንልን አርፒኤሙን ወይም በ1000 ሰው ልናገኝ የምንችለውን ገቢ የሚወስንልን የተመልካቾች ተሳትፎ ነው። ቪዲዮዎቻችን ብዙ ኮመንት ሲኖራቸው፣ ብዙ ላይክ ሲኖራቸው ወይም ደግሞ
ብዙ ሼር ሲኖራቸው ሪአክሽን በሚኖርበት ሰዓት የተመልካቾቻችን ሪአክሽን በሚበዛበት ሰዓት ለብዙ ሰው ዘንድ ይደርሳሉ። ተፈላጊነታቸው ሃይ ነው ማለት ነው በሚል የዩቲዩብ አልጎሪዝም ዲቴክት ያደርጋቸዋል። ስለዚህ ለብዙ ሰው ዘንድ በሪኮመንዴሽን መልክም ይደርሳሉ። ይህ ማለት ሪአክሽን ጨመረ ማለት የቪዲዮችን ተፈላጊነት ከፍ ያለ ነው ማለት ነው ብሎ ነው የሚተረጉመው ዩቲዩብ አልጎሪዝም። ስለዚህ ይሄኛው አራተኛው ዋጋውን የሚጨምረው ነው። ስለዚህ ይሄ ኮንቴንት ዋጋው ከፍ ያለ ነው ማለት ነው። ከፍ ያሉ የዩቲዩብ ክፍያዎች ወደኛ ይመጣሉ ማለት ነው። ስለዚህ አርፒኤሙን የሚወስኑት እነዚህ አራቱ ነገሮች ናቸው በዋናነት። ሌሎችም እንዳሉ ነው፣ የዩቲዩብ አልጎሪዝሞች፣ የዩቲዩብ አሰራሮች እንዳሉ ነው። እነዚህ ግን በዋናነት የዩቲዩባችን ሪቨኑ ወይም ደግሞ ገቢ ሊወስኑ የሚችሉ ሪቨኑ ፐር ቪው ማለት ነው። ፐር ቪው በ1000 ነው አሁን ያየ ነው። በ1000 ሰው ውስጥ ከፍተኛ ገቢ እንዳስገኝ የሚያስችሉ እነዚህ ናቸው። እነዚህን እንግዲህ ጠቅለል ስናደርጋቸው በአማካኝ ዩቲዩብ ከ0.01 እስከ 0.1 ድረስ በአንድ ሰው እይታ ይከፍላል። ይሄ አማካኝ ነው። ልብ በሉ። እነዚህ ቅድም ያነሷቸው አራቱ ነገሮች ዴተርማይን ያደርጉታል። ነገር ግን በአቬሬጅ ከ0.01 እስከ 0.1 ፐር ቪው ይከፍላል። ዶላር ማለት ነው። እያወራሁት ያለሁት በዶላር ነው። ስለዚህ በአማካኝ ዩቲዩብ በ1000 ሰዎች እይታ በአሜሪካን ሀገር እስከ 2.5 ዶላር ሲከፍል በአማካኝ ነው እንግዲህ እያልኳቸው ያለው። በመካከለኛው ኤዥያ ሀገሮች እንደ ኢንዲያ፣ ቻይና ለምሳሌ የኢንዲያን እናውራና ከ0.5 እስከ 1.5 አካባቢ ዶላር ማለት ነው ይከፍላል። ዝቅተኛ ደግሞ የአፍሪካ ሀገሮች ናቸው እንዳልኳችሁ። ይሄ በአርፒኤሙ ከ0.5 በታች ነው፣ ወይም ደግሞ በ1000 ሰው እይታ ከ0.5 በታች ነው ተብሎ ነው የሚታሰበው። ከዚህ ውስጥ እንግዲህ ቅድም እንዳልኳችሁ ዩቲዩብ 45%ቱን ዩቲዩበሩ ደግሞ 55%ቱን ወስዶ ማለት ነው። ስለዚህ ይሄን ይመስላል። እነዚህን አራቱን ነገሮች ኮንሲደር በማድረግ ዩቲዩብ ይከፍላል ማለት ነው። እንግዲህ እንደ ማጠቃለያ ላነሳላችሁ የሚችሉ ዩቲዩብ ጠንክሮ ለሚሰራ ሰው፣ ተወዳዳሪ መሆን ለቻለ ሰው እና ተጽዕኖ መፍጠር ለሚችል ሰው እጅግ በጣም ከፍተኛ ከበቂ በላይ የሆነ ገንዘብ ሊሰራበት የሚችል ፕላትፎርም ነው። ይህንን ተጠቅሞ ገንዘብ መስራት፣ ለራሱ ኢንካም ጀኔሬት ማድረግ ብልህነት ነው። ተጠቀሙበት የሚል መልእክት አለኝ። ይህን ቪዲዮ ከወደዳችሁት ላይክ፣ ሼር እና ኮመንት ማድረግ እንዳትረሱ። የቪዲዮን እዚህ ላይ አቆማለሁ። ሰላም ከእናንተ ጋር ይሁን። መልካም ጊዜ